مدينة أديس أبابا زناب تعب على قطر يغرف على جاسقات عند تجارة أبطنا يسمونون يبلغ زناب إنكم يفتح روسقات لذي ترو مسايانو إنهم بتجنين بيت باديس كتما كفلة كتما بتلمدو جنة سفر تبلو بميت الركابي بذي بونز دارتشا يسافروت منوريا بيتوش لذي ترو مسايانو بزينا بليلوش يا غرفة رجع سجات عندهم دمو غرفون تكتلو يا مدرمس رجع سجات يا لباتون أكابيوش يسمونون زناب نتي يا درجة شنو مجون سكرمت نتي لتسال فوت الصباح شوال يميلون عبرن من الملكة هونال غرفو بتأم كفتني يا سجات لين علم أمنام بتأم كفتني يا غرفو مبرنا ورد أستلا لروم رجع سجات وشيم متهو ولا تور كرمتون ولا بيتوست ألقوين بيتم تشغو بنبر كبيتو تنبر تكرايتن نورنو مسكرم لغنا سيمتا يكراي بريسوستور ني ساتون سنجرست ليلا من ميجا سلاليل انت ملسن متا صانات جوچ يالو ازونتو يالو بوتاو ندايچوت نو لغورفم لساتا دغامي تغالته نو بوتاو ندمتايوت نو غدلا غدل نو منو موچ يالوم بزيم كبستجربم ندايچوت نو يتشرشرن يالو بن بركاتا بيتوش ناتجو زي اكيالو بركاتا قطر يالو محبرسبنا يالو زوست እንዴት እንደምንሆን እኛም ግራ ገብቶን አማራ ስለሌለን ቁጭ ያለን በጣም በፍራት ነው ምናድረው ምንውለው እና በጣም ከባድ ሁኔታ ላይ ነው ያለነው መፍቴ እንዲሰጠን ነው በቃ እኛ ምንፈልገው ማታ ማታ ደግሞ በጣም ይናዳል በቃ ድብ ድብ ስል ነው የምንሰማው ዝናብ ሲዘንብም ሳይዘንብም በቃ ዝም ብሎ ስፈርስ ስፈርስ ነው የምንሰማው ከዛ ደንግጠን ስንወጣ ደግሞ አፈር ነው የምናየው በቃ የተገነጠለ አፈር ማለት ነው ወደ ወንዝ ይወረደ ነው የምናየው በጣም ያስፈራል አሁን ሰሞኑን በዘነበው ወረዶ ራሱ ቤት ውስጥ ስጋት ስለነበር ያ ጻናት ልጅ ሲሉ እሷም ልጆቿን ሰብስባ ወደ ዘመድ ነው ሄደችው በቃ ሌሎቻችንም ወደ ውጭ ሆኖ ሴቶቹም እኛም የመጣ ንብረታችን ማን ነገር ከሚሆን ብለን እዚሁ አካይንትን ብለን እንትናል ያው አለፈ አሁንም ስጋት ላይ ነን ያለን ነገ ከነገ ወዲያም እንደዚህ አይነት ነገር ይከሰታል ነው በጣም ከባድ ነበር ኃይለኛ በረዶ ነበር ኃይለኛ ዝናብ ነበር የሚያፈሱ ያፈሳል ጎ እንደገና ደግሞ ራሱ ጎ እንትኖቹ ቱቦ ምናምን ሸሽንት ቤት ነገሮች ሁሉ ጅማሬ ላይ ስላለ እንነሳለን የሚል ነገር ስላለ እሱ ሁሉ ተደፋፍኗል እና በጣም ከባድ ሁኔታ ላይ ነው ያለው አሁንም እንግዲህ የምታዩት ነው ደመና ነው የሚያስፈራ ነገር ላይ ነው ያለ ነው እና መፍትሄ የለውም የክረምቱ ጊዜ እንደ ሀገር ይዞት ከሚመጣው ሲሳይ ወጪ በእነዚህ አካባቢዎች ሌላ የስጋት ምንጭ ነው አሁን በተገኘንበት በአማኑኤል ቤተክርስቲያን ፊት ለፊት አካባቢ ክረምት ላይ እዚህ አካባቢ የነበረ መጋዘን በጎርፍ ምክንያት ተደርምሶ በሁለት ሰዎች ላይ የህይወት መጥፋት እንዲሁም ደግሞ በንብረት ላይ ከፍተኛ አደጋ አድርሶ ነበረ እንግዲህ ለዚህ በመክንያት ምነት የሚጠቀሰው ከመሰለማ አከባቢ የዝናቡን መዝነከትሎ የሚከሰተው ጎርፍ የፍሳሽ ቱቦ ማሰናገድ አለመቻሉ ነው እንግዲህ አሁንም በዚያ አከባቢ ሰሞኑን የነበረው ዝናብ እንዲሁም ደግሞ የመጪው ክረምት ስጋት እንደሆነ ነው አሁንም እንደገና ሰኔ ሊመጣ ነው በጣም የሰጋ ነው እሱ አሁን ይሄው የዘነበ ነው ስጋት ላይ ነው ያለነው ችግር ላይ ነው ያለነው መከራ ላይ ነው ያለነው ጻናቶች አሉ እንዴት እንደሚኮን እንኳን ግራ ገብቶናልኛ ተለዋጭ ቦታ ይሰጣቸው ያልተብሉ ቤቱ ተለክቶ ግምት ተሰርቶ ክፍለ ከተማው ጨርሼ ለከተማ ልክ ያለው አለ ከተማው ምን ደረጃ ላይ እንደደረሰ አናውቅም አደጋ ስጋቶችን በተደጋጋሚ ይመጣሉ የሰጡንም ደብዳቤ አለ ከፍተኛ ስጋት ላይ ናቸው ብሎ ለከተማው ለክፍለ ከተማው የሚጻፉትም ደብዳቤ በእጃችን ይገኛል ዝርዝራችን ተጠቅሶ ማለት ግን የተሰጠን ምላሽ የለም 168 የጎርፍ አደጋ ስጋት የተጋረጠባቸው ቦታዎች በአዲስ አበባ እሳትና አደጋ ስጋት አመራር ኮሚሽን ተለይተዋል ከኮሚሽኑ ያገኘነው መረጃ ይህንን ያመለክታል እነዚህ ቦታዎች ክረምት በመጣ ቁጥር የጎርፍ አደጋ ስጋት አሁንም እንደተጋረጠባቸው ናቸው ፋና ብሮድካስቲንግ ኮርፖሬትም በተደጋጋሚ በሰራቸው ዘገባዎች ይህንን ለማስቀኘት ሞክሯል ለመሆኑ እነዚህ ቦታዎች መቼ ነው ዘላቂ መፍትሄ የሚያገኙት የሚመለከተውን አካል የምንጠይቅ ይሆናል